ዋይታ እንባና ሰቆቃ እንዳለ እናውቃለን። ሙሴ እስራኤላውያን ነፃ እንደወጣቸው የነፃው ጨ ክርስቶስ ልጆች ነንና አንድ ቀን ነፃ እንወጣለን። በጣም ያሳዝነኝ እኔ ሚዲያውን ስታዩ ስለ ሃይማኖት ነው የሚያወራው። ቤተ መንግስት ሰሙ ስለ ሃይማኖት ነው የሚወራው። ቤተ መንግስት ቤተ ክህነት ሄዱ ስለ ፖለቲካ ነው የሚወራው። እኔ ወፍጮ ቤት ቤንዚን የሚታደልበት ዘመን የኛ ዘመን እውነቱን ለምን የተገለባበጠ? እኔ ሁለት ሶስት ስራ መሰራት ያለብን ቤተ ክህነቱን ከፖለቲካ ቤተ መንግስቱን ከሃይማኖት ሚዲያውን ደግሞ ከሃይማኖቱ ከፖለቲካ ማጽዳት የሚያስፈልግ ይመስለኛል። እምትሰሙኝ ሰዎች አላችሁ ንገሩኝ። እንደ ህዝብ ይቅርታ ያስፈልጋል። ይቅር ባይ ህዝብ፣ ይቅር ባይ መንግስት፣ ይቅር ባይ አባወራ፣ ይቅር ባይ እማወራ፣ ይቅር ባይ አሰሪ፣ ይቅር ባይ ሰራተኛ ያስፈልጋል። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? እንዴት ዋላችሁ? እንዴት ከረማችሁ? በየጊዜው በየቦታው በየምክንያቱ የሚመክረን የሚያስተምረን ፈጥሮ የሚመግበን እየመገበ የሚያኖረን አኑሮ በሰማያዊ መንግስቱ ያዘጋጀን አባታችንም አምላካችንም እግዚአብሔር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። በቤተ ክርስቲያናችን ማህሌተ ጽጌ የሚባል የቤተ ክርስቲያን አገልግሎት የሚፈጸምበት በ15ኛው መቶ ክፍለ ዘመን አካባቢ የተደረሰ አብሮ ሰቆቃወ ድንግል የሚል ድርሰት ያለበት በጥቅሉ ወደ 200 ግጥሞች በእናንተ ቋንቋ ግጥሞች አሉበት። በእኛ ደግሞ እንደ መልክ አይነት የተሰካካ በእውነት ውብ ንባብ ያለው ጥልቅ ምስጢር ያለበት ከብሉ እየተለቀመ ከሐዲስ የተቀሰመ ከመጻሕፍቱ በሙሉ እንደ ንብ ቀስሞ መራራውን አበባ ቀስማ ጣፋጭ ንብ እንደምትሰጠን ሁሉ ጠጣሩን የብሉይ ኪዳን ንባብ ጠጣሩን የሐዲስ ኪዳን ንባብ ቀስመው በእምነት አጣፍጠው በቅድስና ቀምመው ንባቡ ጆሮ እንዲሞላ ምስጢሩ አእምሮ እንዲያጠግብ ኃይለ ቃሉ ህሊናን እንዲያሳርፍ አድርገው የሚያዘጋጇቸው የቤተ ክርስቲያን ድርሰቶች አሉ። ከነዛ ድርሰቶች መካከል ሰቆቃወ ድንግል የሚባል አለ። በሉት እስኪ ሰቆቃወ ድንግል። ይሄ የድርሰቱ ስም ነው። ስለ ድርሰቱ ጥልቅ ጉዳይ አልናገርም። እዛ ውስጥ ግን ትልቁ ይሄን ድርሰት የደረሰው ሊቅ ወደ መጽሐፍ ቢገለበጥ 200 እና 300 ገጽ ሊወጣው የሚችል በአምስት ቤት ስንኝ በእኛ በምናውቀው ቋንቋ በአማርኛው በአምስት ቤት ስንኝ በአምስት ቤት ግጥም እጥር ምጥን ስብስብ አድርጎ አስቀምጦታል። ያንን ወደ አማርኛ ተርጉሜ ከብሉይ ከአዲስ ኪዳን አገናኝተን እጥር ምጥን አድርገን ሰብስበን እንጨርሳለን። እናንተ የምትሰሙበት እናንተ የእናንተ ጆሮ ይክፈት፣ የእኛን አንደበት ይፍታ። በመላ በግምት በሳይሆን አይቀርም በይመስለኛል የግል ሀሳባችንን እንዳናፈስባችሁ ጆሯችሁን ይጠብቅላችሁ አንደበት ይቆጣጠርልን እግዚአብሔር። ደህና መሻችሁ። መጀመሪያ በግዕዝ ላንብበውና ወደ አማርኛ ተረጉምላችኋለሁ። አሐዱ ሕፃን እምዕብራውያን ፈለገ ተከዚ ተገድፎ ወእንተ ሰጥሞ ውስተ ባሕር በእደ ወለተ ፈርዖን ተሐድፎ አውፃ ህዝበ እምድረ ግብፅ ወለጸሮሙ ቀሰፎ ሕፃነ ማርያም ከማሁ እምሕፃናተ ገሊላ ተሪፎ ጽዋ ጽዮን ሜጠ ወነሰተ ግልፎ ይላል። ይሄ ግዕዙ ነው። አምስት ቤት ነው። ወደ አማርኛ ሲተረጎም ከዕብራውያን ወገን አንድ ሕፃን በገበዝ በፈለገ ተከዚ በአባይ ዳርቻ ተጥሎ ወእንተ ሰጥሞ ውስተ ባሕር በእደ ወለተ ፈርዖን ተሐድፎ በፈርዖን ልጅ በባሕር ከመስጠም ቀልጦ ከመጥቅረት ተርፎ አውፃ ህዝበ እምድረ ግብፅ ወለጸሮሙ ቀሰፎ ያ በዘንቢል ተደርጎ በትንሽዬ ቅርጫት ተደርጎ በአርባ ቀኑ በአባይ ወንዝ ዳር ተጥሎ የፈርዖን ልጅ
አካዛ አምጣታ ቤተ መንግስት በወተት በፍትፍት ያሳደገችው የተረሳው ብላቴና የተናቀው ብላቴና ይሄን ቁም ነገር ይሰራል ተብሎ ማንንም ያልጠበቀው ብላቴና እናቱ ከሚጣልብኝ ከሚገደልብኝ እንደው የሆነው ይሁን ብላ ወንዝ ዳር በእቱ ምክር አማካኝነት የጣለችው ከዛ ተነስቶ በፈርዖን ቤተ መንግስት የማደግ እድል የገጠመው ይሄ ብላቴና አውፃ ህዝብ እምድረ ግብጽ ወለጸሮሙ ቀሰፎ ጠላታቸውን አጥፍቶ ህዝቡን ከምድረ ግብጽ አወጣ ነው የሚለው። ይሄ ክፍል አንዱ ብሉይ ኪዳንን የሚመለከተው ነው። መመናን እንደው በደንብ እንድትረዱኝ ፈልጋለሁ። እግዚአብሔር ይስማችሁ በደንብ ስሙኝ። ደና መሻችሁ በጣም ጥሩ። አንድ ህፃን የተባለው ሙሴ ነው። ሙሴን ሶስት ነገሮች አዙልኝ። ሙሴ በሉ ፈርዖን ግብጽ ኤርትራ ባህረ ኤርትራ ኤርትራ ክፍለ ሀገሩ እንደመስላችሁ ሙሴ በሉ ፈርዖን ግብጽ ባህረ ኤርትራ በትረ ሙሴ አምስት ነገር ያዙ። ሙሴ ፈርዖን ግብጽ ባህረ ኤርትራ የሙሴ በትር በትረ ሙሴ እነዚህ ይሄ ህፃን ከብራውያን ወገን ተወልዶ በአባይ ወንዝ ዳር ተጥሎ ከመጣል የፈርዖን የንጉሱ ልጅ አንስታ አሳድጋው በወተት በፍትፍት በእንክብካቤ በቤተ መንግስት አድጎ ነገር ግን ቤተ መንግስት ቢያድግም አምላኩን ያረሳ ህዝቡን ያረሳ ታሪኩን ያረሳ የቤተ መንግስት ምቾት የህዝቡን መከራ ያላስረሳው ቤተ መንግስት ያገኘው መቀማጠልና መደላደል ህዝቡ ላይ የሚደርሰውን መከራ እንዳይረሳ ያደረገው ሆድ ብቻ ሳይሆን ጭንቅላት የሰጠው ሆድ ብቻ ሳይሆን ህሊና የሰጠው ቅዱሱ ሙሴ ነው። ይህ ሙሴ የፈርዖንን መንግስት ገልብጦ በብትሩ አማካኝነት የኤርትራን ባህር ከፍሎ እስራኤልን አሻግሮ ምድረ ርስት አገባቸው ነው ታሪኩ። ይኸው ታውቁታላችሁ ሁላችሁም። የተለመደ ታሪክ ነው፣ በየአመቱ ይተረካል። ምናልባት ኦሪት ዘጸአትን ብታነቡ ቤታችሁ ገብታችሁ በሙሉ ታገኙታላችሁ። ኦሪት ዘጸአት ላይ ተጽፏል። የሚገርመው አይደለም። ሊቁ ግን ይሄን አስቀመጠና እንዲሁ አለ፣ እንዲሁ የማርያም ህፃነ ማርያም የማርያም ህፃን የማርያም ልጅ ኢየሱስ ክርስቶስ በገሊላ ከታረዱት ህፃናት ተርፎ ሙሴ ከምን ተረፈ ንገሩኝ። የእስራኤላውያን ወንዶች ልጆች እየታነቁ ወደ ባህር ሲጣሉ ማን ተረፈ? ማን ተረፈ? ሙሴ ተረፈ። በብሉይ ኪዳን በአዲስ ኪዳን ንገሩኝ። በብሉይ ኪዳን በአዲስ ኪዳን በብሉይ ኪዳን ከዕብራውያን ከእስራኤላውያን ህፃናት መካከል በባህር ከመጣል ማን ተረፈ? ሙሴ። የታደገ በፈርዖን ቤተ መንግስት ማንን ከመከራ ወጣ? እስራኤላውያንን። ማንን ከፍሎ? የኤርትራን ባህር ከፍሎ። በምን ከፍሎ? በበትር ከፍሎ። ይሄ ሰሙ ነው። ሊቁ ግን የሚለው ይሄን አይደለም። በዚህ ሰሙ ውስጥ የተጸነሰ ወርቅ አለ። ይሄ ነፍሰ ጡር ንባብ ነው፣ እርጉዝ ንባብ ነው፣ የሚወለድ አለ። ሙሴ ከህፃናቱ ተርፎ ከፈርዖን ቅኝ ግዛት እስራኤልን እንዳወጣ ሁሉ በሐዲስ ኪዳን ደግሞ ኢየሱስ ክርስቶስ ህፃነ ማርያም የማርያም ልጅ ማርያም ጸንሳ የወለደችው እሹሩሩ ብላ ያሳደገችው ጡቷን ያጠባችው በጀርባዋ ያዘለችው በጭኗ ላይ አስቀምጣ ጡቶቿን ያጠባችው በእጆቿ ራሱን የዳሰሰችለት እሹሩሩ ብላ አዝላ ያሳደገችው እንጨት ስበር ውሃ ቅዳ ብላ ያዘዘችው መጽሐፍ ቅዱስ ነው የሚለው፣ እኛ አይደለንም። የሉቃስ ወንጌል ምዕራፍ 2 ስታነቡ
እንዘይት እዝዝ ላዝማዲሁ ወለይእቲ እሙ ኢየሱስ ክርስቶስ ሰኩኖ ሲመጣ ታዛዥ ሆኖ ነው የመጣው። እንጨት ይሰብር ውሃ ይቀዳ ነበር ለዘመዶቹ ይታዘዝ ነበር አለ። ማን? ኢየሱስ ክርስቶስ ሰማይ ዙፋኑ ምድር የግሩ መረገጫ የሆነችለት እግዚአብሔር በወጀብና ባውሎ ነፋስ ውስጥ መንገድ ያለው እግዚአብሔር የሚባላ ሰዓት ነው የተባለ እግዚአብሔር መላእክት አይናቸውን ሞልተው ሊያዩት ያልደፈሩት እግዚአብሔር በሰዶም በገሞራ እሳት ያዘነበ በኖህ ጊዜ ፍልውሃ ያዘነበ ፈርዖንን ከነሰራዊቱ በኤርትራ ባህር ያሰጠመ የኢያሪኮን ግንብ በዝማሬ ያፈረሰ እስራኤልን መና ከደመና እያወረደ 40 ዓመት የመገበ ውሃ ካለት እያፈለቀ እስራኤልን ያጠጣ ሙሴን ነቢያትን የመረጠ አብርሃም ቤት የገባ የሳራን ማኅፀን ባርኮ የሳራን ዘር የአብርሃምን ዘር ባርኮ የሳራን ማኅፀን ባርኮ ይስሐቅን የሰጠ እግዚአብሔር አሁን በአዲስ ኪዳን ሕፃነ ማርያም ተባለ። በሉት እስኪ ማናል ነው ሕፃነ ማርያም? ምን ማለት ነው? የማርያም ሕፃን ልጅ ብቻ አይደለም፣ ሕፃን የሚኮላተፍ ሕፃን፣ ዳዴ የሚል ሕፃን፣ ወፌ ቆመች የሚባል ሕፃን፣ የሚድክ ሕፃን፣ እናቱ ጭላይ ተቀምጦ እማየጡት የሚል ሕፃን። ወከመ ሕፃናት በተየ እንዘይ ስል እማጥባት እሙ ሲሳይ አለ ዲዮስቆሮስ። እንደ ሕፃናት እማየ ሕፃናት እናቶቻችን ልጆቻችን ጡስ ሲያምራቸው ምን ያደርጋሉ? እናቶች እንዴ ምን ያደርጋሉ? ምን ማለታቸው ነው? እሺ የሽንት ጨርቅ ሲያቃጥላቸው ምን ያደርጋሉ? በለቅሶኛ ምን እያሉ ነው? የሽንት ጨርቅ ቀይሩልኝ እያሉ ነው። ወይም ደግሞ ሲርባቸው ምን ያደርጋሉ? ያለቅሳሉ። ምን እያሉ ነው? ዳቦንጡ ኢየሱስ ክርስቶስ ሕፃን ሆኖ ወከመ ሕፃናት በከየ እንደ ሕፃናት አለቀሰ። እንዘይ ስል እማጥባት እሙሲ ሳይ ከናቱ ጡት ምን ጠይቆ ጡት ጠይቆ ወተ ጡት ለመጥባት ፈልጎ እንዴት ድንቅ አምላክ ነው! እንደ ዘይሴሲ ሁሉ ሁሉ ፍጥረቱን ሁሉ ወዘ ፍጥረቱን ሁሉ በዝናብ አብስሎ አብቅሎ በፀሐይ አብስሎ የሚመግብ ማን ነው? እግዚአብሔር ሰማይን ምድርን የፈጠረ ማን ነው? ውሃን የፈጠረ ማን ነው? ሕፃናት እናቶቻችን የባሮቻችሁን ዘር ተቀብላችሁ በማኅፀናችሁ 9 ወር ከ5 ቀን ተሸክማችሁ እንድትወልዱን የሚያደርገው እግዚአብሔር አሁን የማን ሕፃን ሆኖ መጣ? የማን ሕፃን ሆኖ መጣ? የድንግል ማርያም ሕፃን ሆኖ መጣ። እና ኢየሱስ ክርስቶስ ሲወለድ ሄሮድስ የተባለው ንጉሥ መንግሥትን የሚገለብጥ ሕፃን ተወልዷል፣ ስለዚህ እወጥበት ብሎ ሰይጣን አማከረው ይላል። ስለዚህ ሄሮድስ ምንድን ነው ያደረገው? ልክ ከሁለት ዓመት በታች የሆኑትን ሕፃናት ሰብስቦ 144,000 ሕፃናት በእናቶቻቸው ፊት በሰይፍ ታርደው አለቁ፣ ተቀሰፉ። በማን ምክንያት? በማን ምክንያት? ለሕፃናቱ መሞት ምክንያቱ ማን ነው? ገዳዩ ሄሮድስ ነው። ማንን አገኛለሁ ብሎ ነው? ማንን አገኛለሁ ብሎ ነው? ቅድም ከእስራኤል ፈርዖን ሕፃናቱን ወደ ባህር ሲጥል የተረፈው ማን ነበር? ሙሴ። አሁን በአዲስ ኪዳን ደግሞ ሄሮድስ ሕፃናቱን ሲጨርስ ከሞት የተረፈው ማን ነው? ኢየሱስ ክርስቶስ። ሙሴ እስራኤላውያንን ከግብፅ መርቶ አወጣ። ሊቃውንት ሙሴ የክርስቶስ በሙሴ ይመሰላል፣ አሻጋሪ ነው። ፈርዖን በሄሮድስ ይመሰላል፣ ነፍሰ ገዳይ ነው። ግብፅ በሴወል ትመሰላለች፣ የመከራ ቦታ ናት። ባሕረ ኤርትራ በጥምቀት ይመሰላል። የሙሴ በትር በክርስቶስ መስቀል ይመሰላል አሉ። የኤርትራን ባህር ሙሴ በምንድን ነው የከፈለው? ንገሩኝ። በበትሩ እንዲህ ሲመጣ ባህር ሆኖ ሆነ ተከፈለ። ኢየሱስ ክርስቶስ ደግሞ በመስቀሉ የመከራችንን ባህር የሲኦልን ባህር ሲመታው ምን ሆነ? ተከፈለ። በእሱ ጨለማው ተገፈፈ፣ ኃጢአት ረክስ ዲያብሎስ ተሸነፈ፣ ድል ተነሳ።
በሙሴ ፈርዖን እንደተሸነፈ ሁሉ በክርስቶስ ቄሮስ ተሸነፈ፣ ዲያብሎስ ተሸነፈ። እና ይሄ ሊቅ ሰቆቃወ ድንግልን የደረሰው ሊቅ ምን አለ? አሐዱ ሕፃን ምብራውያን ሙሴ ከማን ጋር ተነጻጸረ? ንገሩኝ እስኪ፣ ጮክ ብላችሁ ንገሩኝ። ሙሴ ከማን ጋር ተነጻጸረ? ሙሴ ከማን ተረፈ? ስንት ሕፃናት ፈርዖን ያደረገውን ታውቃላችሁ አይደለም? ሕፃናቱ ወንድ ልጅ ሲወለድ ሴት ከተወለደ ተዋቸው፣ ወንድ ልጅ ከተወለደ እያነቃችሁ የጣሉት አለ፣ ባህር ውስጥ ጣሉት አለ። እየታነቁ ወደ ባህር ከሚጣሉት ብዙ መቶ ሺህ እስራኤላውያን ሕፃናት መካከል ማን ተረፈ? ሙሴ ተረፈ። ይሄ ሙሴ ተርፎ አደገና የፈርዖንን አመፀኛ ግፈኛ በሰው መከራ የሚዝናና የሰውን ባ ቆሻሻ ውሃ የሚመስለው የሰው ደም ሲፈስ የሚዝናና ጨካኝ እንደ ሰው ተፈጥሮ እንደ አውሬ የሚያስብ ክፋቱ ዲያብሎስን የሚያስነቅ እኔ ሁል ጊዜ እናገራለሁ። የአንዳንድ ሰዎች ክፋት እኮ ሰይጣን የአመት ፈቃድ ቢሆን ተክተው ይሰራሉ። እውነቱን ለመናገር እየሰማችሁ ነው? እንደው ሰይጣን የአመት ፈቃድ ወስጃለሁ እረፍት ፈልጋለሁ እባካችሁ ቢልና ማን ይተካው ይባል? እንደው እኔን ጨምሮ እጅ እናወጣን። እውነቱን ለመናገር እንደው ሰይጣን የአመት ፈቃድ ቢወስድ የሚተካው ይጠፋል እዚህ ውስጥ? አሁን ዓለማችን የምንሰማው ክፋት ሰይጣንን የአመት ፈቃድ የሚያስወስድ አይደለም? እውነቱን ለመናገር እንደው እግዚአብሔር የአመት ፈቃድ ለወጣ ነውና እገሌ ይተካኝ የሚለው አለ? የለም የለም። ጨካኞች ናናኛ እግዚአብሔር እኮ አይቶ ያልፋል። አሁን እዚህ ውስጥ በእውነቱ ምን ኃጢአት ሰርታችሁ እንደመጣችሁ እግዚአብሔር ያውቃል አያውቅም? እኔ አሁን ምን ሰርቼ ኃጢአት እንደመጣው እግዚአብሔር ያውቃል አያውቅም? ግን አሁን ቁሜ ሳስተምር ዝም ብሏል እግዚአብሔር አላለም? ብሏል ብሏል። አንድ ጊዜ ቅዱስ ጴጥሮስ እንዲያው ለመሆኑ ትተኛለህ ወይ ታንቀላፋለህ ወይ ብሎ ጠየቀው ይላሉ አባቶቻችን። አላው ሁሉ ህዝብ ውስጥ ሄደው በከማርያም ለጴጥሮስ አንድም ቅዳሴ ማርያም ላይ ያለው ሲተረጉሙ ነውና ቅዱስ ጴጥሮስ ከባለሟልነቱ የተነሳ ከተወዳጅነቱ የተነሳ እግዚአብሔር ምን ብሎ ጠየቀው መሰላችሁ? ጌታ ሆይ እኛ እንተኛለን እናንቀላፋለን፣ እንደው ለመሆኑ አንተ ትተኛለህ ታንቀላፋለህ? እስኪ እንደው ንገረኝ አለው። ምንም እተኛለሁ አልተኛውም አላለውም ኢየሱስ ክርስቶስ እግዚአብሔር። በጽዋ ውሃም ወይን ሞላና በምን በብርጭቆን በለው በብርጭቆ ውሃ ሞላና ይዘ ቁጭ በል ረጅም ሰዓት ሳታቋርጥ ይዘ ቁጭ በል አለው። ማንን? ቅዱስ ጴጥሮስን። እናንተ እስቲ በብርጭቆ ውሃ ይዘ ስንት ሳትቀመጣላችሁ? ስንት ታስቀመጣላችሁ? አንድ ቀን ትቀመጣላችሁ? እንቅልፋችሁ ሲመጣ ብርጭቆ ምን ይሆናል? ይሰበራል። ውሃው ምን ይሆናል? ይፈሳል። በኋላ ቅዱስ ጴጥሮስ ያን ይዞ ተቀመጠ። ብርጭቆ ከእጁ ላይ ወርቆ ወይኑ ፈሰሰ። አየህ፣ እኔ ባንቀላፋ ዓለም በእጄ ነው ያለው፣ እንዲህ ወርቆ ዓለም ይጠፋ ነበር ይላል አምላካችን እግዚአብሔር። ዘኢይደቅስ ወኢይነውም፣ እስራኤል ሆይ የሚጠብቅህ ምን አይልም? አያንቀላፋም። እግዚአብሔር አያንቀላፋም፣ አይተኛም። ትናንትና ምስራ ላይ ነው እግዚአብሔር፣ ዛሬም ምስራ ላይ ነው እግዚአብሔር፣ ለዘላለም እስራ ላይ ነው እግዚአብሔር። ስለዚህ ፈርዖን ቅድም ንጽጽር በደንብ ስሙልኝ። ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ብሉይን ከሐዲስ የምታስማማበት መንገድ ይሄ ነው። ሙሴ ከሕፃናቱ ተርፎ ወደ ባህር ከሚጣሉት ሕፃናት ተርፎ ማንን ከግብፅ አወጣ? እስራኤልን። የማንን መንግስት ገልብጦ? የፈርዖንን። ማንን ከፍሎ? ባህረ ኤርትራን። በምን ከፍሎ? በበትር። እንደዚህ ሙሉ በሐዲስ ኪዳን ኢየሱስ ክርስቶስ ሄሮድስ ካስጨረሳቸው ብዙ 144 ሺህ ሕፃናት መካከል ተርፎ እኛን ሙሴ ከግብፅ እስራኤልን እንዳወጣ እኛን ከሲኦል አወጣን ኢየሱስ ክርስቶስ። ዋጋ ከፈለልን። ራበው፣ ጠገብን፣ ጠማው፣ ረካን፣ ተራቆተ፣ ለበስ፣ ሞተ፣ ሕይወት አገኘን፣ ተቀበረ፣ ተነሳን፣ ቁልቁል መጣ፣ ሽቅብ ወጣን። እሱ ተጎሳቆለ፣ እሱ ቆሰለ። በመከራ ሁሉ ማን ከበረ? እኛ ከበር። ይህን ጌታ ነው
መላእክትን ስናወጣ የምናከብረው ይሄን ጌታ ነው። ሚካኤልን ስናከብር የምናከብረው ይሄን ጌታ ነው። ገብርኤልን ስናከብር የምናከብረው ማርያም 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 ብለን አልሰለቸን ያለው አልጠግብ ያልነው ለዚህ ጌታ ያለን ፍቅር እረፍት ስለነሳን እፎይታ ስለነሳን የነገሮች ሁሉ መደምደሚያ መቋጫ የምስጋና ሁሉ ማሰሪያ ኢየሱስ ክርስቶስ ነው። ምእመናን የቤተ ክርስቲያናችሁ ትምህርት ይሄ ነው። ስለዚህ ኢየሱስ ልብ አድርጉ። ሙሴና ማንን አነጻጸርን? ጮክ ብላችሁ ሙሴና ፈርዖንና ፈርዖንና ምድረ ግብጽና ምድረ ግብጽና እሺ፣ ሙሴ ህዝቡን ከየት አወጣቸው? ከየት አወጣቸው? ከግብጽ። ክርስቶስ እኛን ከየት አወጣን? ከሲኦል። እሺ፣ እስራኤልና ማን ነው የሚነጻጸረው? ህዝበ እስራኤልና ማን? እሺ፣ ሙሴ ማንን አወጣ? እስራኤል። ክርስቶስ ማንን አወጣ? ስለዚህ እኛ በእነ ማን እንመሰላለን? በእስራኤል። እሺ፣ ባህረ ኤርትራ የምን ምሳሌ ነው? የጥምቀት። የሙሴ በትር የማን ምሳሌ ነው? የመስቀል። ነሳ ሙሴ በትረ ጸለየ ዋማ የተበውቱኬ ባራያ ትምህርተ መስቀል። አባታችን ቅዱስ ያሬድ የሙሴ በትር የመስቀል ምሳሌ ነው አለ። ስለዚህ ምእመናን ብሉይ ኪዳን በአዲስ ኪዳን ካልተደጎመ፣ በአዲስ ኪዳን ካልተደገፈ ባዶ ንባብ ሆኖ ይቀራል። በሐዲስ ኪዳንም በብሉይ ኪዳን ካልተደገፈ መሶብ የሌለው ዳቦ ይሆናል። ሐዲስ ኪዳን ብሉይ ኪዳን ደግሞ በሐዲስ ኪዳን ካልተደጎመ ሐዲስ ኪዳን ዳቦ ነው፣ ብሉይ ኪዳን መሶብ ነው። እንግዲህ ብሉይን ሐዲሱን ያለ ብሉይ ከተረዳን መሶብ ዳቦ የሌለው ምንድን ነው ማለት ነው? መሶብ ነው ማለት ነው። ብሉይን ከሐዲስ ከገነጠለው ደግሞ ዳቦ የሌለው መሶብ ማለት የተደጋጋፊ ናቸው። ስለዚህ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን ይህን ነው የምታስተምረው። ስለዚህ ምእመናን በዓል ሲከበር ይህን መረዳት ያስፈልጋል፣ ይህን ማስተዋል ያስፈልጋል። አሁን ሙሴ ወደ ግብጽ ሲሄድ ሕዝበ ኦሪት ዘጸአት ምዕራፍ 4 ላይ ስታነቡ ሙሴ ሂድና እስራኤልን ከግብጽ ባርነት አውጣልኝ ብሎ እግዚአብሔር ላከው። ሙሴ ደነገጠ። ለምን ደነገጠው? ተራ ሰው ነው፣ አንደበቱ ኮልታፋ ነው፣ አቃንቶ መናገር አይችልም። በእስራኤላውያንም ዘንድ የተናቀ የተጠላ ብዙ ቦታ የማይሰጠው ሰው ነው እና ምን አለ ሙሴ? ጌታ ሆይ እስራኤል ብዙዎች ናቸው፣ ኃይለኞች ናቸው። የፈርዖን መንግስትም ጠንካራ ኃይለኛ መንግስት ነው። ፈርዖንም ጨካኝ ንጉሠ ነገሥት ነው። ብዙ ወታደር አለው፣ ብዙ ፈረስ አለው፣ ብዙ ሰረገላ አለው። እሱ ጋር ተጋፍጬ ይህን ህዝብ ነፃ ለማውጣት እኔ አቅም የለኝም አለው። ማን ነው እንዲህ አለው? ሙሴ። እግዚአብሔር መልሶ ምን አለ? ሙሴ አለ እጅ ውስጥ ያለው ምንድን ምን ትውስተ ደቀ እጅ ላይ ያለው ምንድን ነው አለው። ማን ነው ጠያቂው? እግዚአብሔር። በእጅ ምንድን ነው ያለው አለ። ሙሴ የበግረኛ ነው። የበግረኛ ከሆነ እጁ ላይ ምንድን ነው ሊኖር የሚችለው? ምእመና አቤት አቤት፣ በትር ነው፣ ዱላ ነው ሊኖር የሚችለው፣ በትር ነው ሊኖር የሚችለው። ሙሴ እጅ ብትር እንዳለ እግዚአብሔር ያውቃል አያውቅም? እኔ እጅ ምንድን ነው ያለው? አቤት። ይህን ለማወቅ እግዚአብሔር መሆን ይጠይቃል። አሁን ሙሴ ምን ብሎ ጠየቀው? እግዚአብሔር ምን ብሎ ጠየቀው? ሙሴ እጅ ላይ ምንድነው ያለው? ምንድነው በእጅ ላይ ያለው አለው። ሙሴ እጅ ላይ ያለው ምንድነው ብያቸዋለሁ? በትር ነው። እግዚአብሔር ጥያቄ ሲጠይቅ ከጥያቄው በኋላ ለውጥ ለማምጣት ነው፣ ለመቀየር ነው። እስኪ እጅ ላይ ያለውን ብትር መሬት ላይ ጣለው አለው። ልክ ሙሴ ብትሩን መሬት ላይ ሲጥለው ያ በግ ሲጠብቅበት የነበረ በትር፣ ያ የሚያውቀው በትር በቅጽበት ተለውጦ ፍጹም እባብ ሆነ። እየሰማችሁ ነው? ምንድነው እባብ የሆነው? የሙሴ በትር። በኋላ እግዚአብሔር ምን አለ? በጅራቱ በኩል ያዘው አለው። ልክ በጅራቱ በኩል ሲይዘው እባብ የነበረው መልሶ ምን ሆነ? በትር ሆነ። አትፍራ። እስራኤላውያን በትሩ በፊት በትር እንደነበረው ሁሉ እስራኤላውያን ነፃ ህዝቦች ነበሩ፣ የተከበሩ ህዝቦች ነበሩ። ተሰደዱ፣ ተራቡ፣ ተጎሳቆሉ፣ ተናቁ፣ ተጠቁ፣ መከራ ተቀበሉ፣ የመከራ ዶፍ ወረደባቸው። ልክ ብትሩ እባብ እንደሆነው መሬት ስጥለው
እባብ እንደሆነ ሁሉ እስራኤል መልካቸው ተለወጠ ግፍ በዛባቸው ሴቶቹ ሊሲ ወልዱ የሚገርማችሁ ነገር ኖራ ሲሚንቶ ይረግጡ ነበር እስራኤላውያን እዛው ሲሚንቶውን ይረገጡ ኖራውን ይረገጡ ነፍሰጡ ሴቶች ሲወልዱ እዛው ርገጡት ጭቃውን ያጠነከረዋል የሚሉ አረመኔዎች ነበር አረመኔዎች ወንጀለኞች ነበር ይሄን ያህል ግፍ ተፈጽሞባቸዋል እስራኤል ልክ ብትሩ ምን ሆነ ብያችኋለሁ እባቦር ያ የተከበረ ህዝብ ተጎሳቆለ ተናቀ ተራበ ተጠማ ተገፋ በምድር ላይ ይፈጸማል ተብሎ የማይታሰብ ግፍ ደረሰበት ልክ ብትሩ እባብ እንደሆነ መልሶ በጅራቱ ሲይዘው እባቡን ወደ ምን ተለወጠ ወደ በትር ተለወጠ እንደዚህም ሁሉ እስራኤላውያንን ይሄ እባቡ ወደ በትር ነው እንደተመለሰ ሁሉ እስራኤልን ወደ ቀደመ ክብራቸው ተመልሳቸዋል አለ መመናን እግዚአብሔር ሙሴን ምን ብሎ ጠየቀ መጀመሪያ ላይ አቤት አቤት እጅ ላይ ምን አለ ይሄ በጣም በጣም ትልቅ ጥያቄ ነው ብዙዎቻችን እጃችን ላይ ያለውን ነገር አናውቀው የሰይጣን ትልቁ ክርስቲያኖችን ሰዎችን ከሚያፈርስበት ከሚበጠብጥባቸው ምክንያቶች መካከል አንዱ እጃችን ላይ ያለውን ነገር እንዳናውቅ ማድረግ ነው ለምሳሌ ልጆች ወልዳቸው ከሆነ ሰይጣን ምን ብሎ መጥቶ ምን ይላቸዋል ልጆች ወልዳቸዋል ነገር ግን እኮ ይሄ ያላችሁም ያ ያላችሁም የሌላችሁ መረጃ ይሰጣችኋል በነገራችን ላይ ሰይጣን መረጃ ሲሰጣችሁ በመረጃው እንድትጠቀሙበት አይደለም መረጃውን ሰምታችሁ ታንቀልሙት እንድትሉ ነው አሁን ሙሴ እግዚአብሔር ሙሴ ምንድን ነው እጅ ላይ ምንድነው ያለው አለው በትር ነው አለ ታዲያ ዱላ ተሽክ ምን ትንከረፈፋል አላለውም እግዚአብሔር ያቺ በትር በኋላ የኤርትራን ባህር የተከፈለባት በትር ናት አለቱን እየመታ ውሃ እያፈለቀ እስራኤልን 40 ዓመት ያጠጣበት እንደውም በኋላ ወደ ምዕራፍ 16 18 17 ስትገቡ ያቺ በትር የሙሴ በትር መሆኗ ይቀርና የማን በትር ትሆናለች የእግዚአብሔር በትር ትሆናለች ትቀየራለች በትሯ ስለዚህ ምእመናን ልባካችሁ እጃችሁ ላይ ያለው ነገር ብዙ ነው እጃችሁ ላይ ያለ ነገር ብዙ ነው ጤና ባይኖራችሁ መሽቶ እየነጋ ነው አይናችሁ እያየ ነው ጆሮአችሁ እየሰማ ነው እጅ አንድ ፈላስፋ ምን ይላል መሰላችሁ ጧት ስትነሳ ጣቶችን ቁጠራቸው ስንት ናቸው አምስት ናቸው ምእመናን ከአምስቱ አራት የቀረው አለ ሶስት የቀረው አለ ምንም የሌለው አለ ጧት ስትነሱ ፊታችሁን መስታወት ላይ ተደቅናችሁ ታያላችሁ አይደለም እንደው ብዙዎቻችሁ ፊታችሁን የምታዩት ሌላ ሰው ሲያይ ምን ይለኝ ብላችሁ ነው እናንተ ነገር ግን ላርናቆት ተጠቀሙበት ምእመናን አፍንጫ ጧት ተነስተታችሁ መስታወት ፊት ስትቆሙ አፍንጫችሁ ቦታው ላይ አለ አይናችሁ ቦታው ላይ አለ ጥርሳችሁ ከንፈረ ሁሉ ነገር ቦታው ላይ አለ ማን ስለፈቀደ እግዚአብሔር ስለፈቀደ ነው መስታወቱን መጠቀም የነበረብን ላርናቆት ነበር ለዚህ ነው ቅዱስ ዳዊት በልው ወለ እግዚአብሔር ግሩም ግብርከ እግዚአብሔርን ግራ ስራ ግሩም ድንቅ ነው በሉት ሌላ ቦታ ደግሞ እገኒ ለከ እግዚኦ እስመ ግሩም ተሰባይከ ጌታ ሆይ እጹብ ድንቅ አድርገ ፈጥረኸኛልና ምን አደርጋለሁ አመሰግንሃለሁ አለ እንግዲህ ይሄ ሙሴ ነው እጅ ላይ ምን አለ ተብሎ የተጠየቀው ሙሴ በዛ በተናቀ በጎችን ሲጠብቅበት በነበረው ራሱ በቆረጠው በትር የፈርዖን መንግስት ገልብጦ ባንድ ዱላ ባንድ በትር 600 ሺህ ሰራዊት የነበረው የፈርዖን መንግስት ተገለበጠ ባንድ ዱላ መንግስት ተገልብጧል የዛሬው 3400 ዓመት መመና ምክንያቱም ከበትሩ ጀርባ ማን ስለነበረ በመዝሙር 32 ላይ ስትመለከቱ ንጉስ በሰራዊቱ ብዛት አይመካ ፈረስ ሐሰት ነው ሰረገላም ውሸት ነው የመሳሪያ ብዛት የጉልበት ብዛት የጡንቻ መፈርጠም የሀብት ብዛት የመልክ ማማር ማንንም ከምንም አያተርፍም ይመናል የሚያተርፈው ማን ነው እግዚአብሔር ነው ፈርዖን የሰራው ግፍ የራሔል እንባ ያንን መንግስት ያን ኪሳራ ደረሰበት የሙሴ በትር አስተዋጽኦ አድርጓል ስለዚህ ቅድም ከግብጽ እስራኤልን ከግብጽ ያወጣው ሙሴ የክርስቶስ ምሳሌ ነው ያልኳችሁ ይሄ ሙሴ ወደ ግብጽ ወርዶ ታምር አድርጎ ያንን እንደ አንዳንድ ታሪክ ጸሐፊዎች ወደ 3 ሚሊዮን የሚቆጠሩ እስራኤላውያንን ነው እየመራ
አርባ ዓመት በምድረ በዳ ምግብ ሳይቸግር ውሃ ሳይቸግር በእውነቱ 3 ሚሊዮን ህዝብ መመገብ ማስተዳደር ምን ያህል ከባድ እንደሆነ ታውቁታላችሁ። ለዛውም ደግሞ ህዝብ እስራኤልን አመጸኛ አስቸጋሪ ህዝብ ያን ህዝብ መርቶ ነጻይቱ ምድር ያስገባው ሙሴ ከጀርባው ማን ስለነበረ ነው? እግዚአብሔር ነው። ወገኖቼ እንኳን ሀገር ለመምራት ባጃጅ ለመንዳት እንኳን የእግዚአብሔር እርዳታ ያስፈልጋል። ምእመናን ውይይት እንኳን ለመንዳት ሹፌር እንኳን ለመሆን ትዳር ለመምራት ማን ያስፈልጋል? እግዚአብሔር ያስፈልጋል። ሙሴ ያንን ህዝብ መርቶ ያወጣው ከበስተጀርባው ማን ስለነበረ ነው? እግዚአብሔር ስለነበረ ነው። እግዚአብሔር ከእናንተ ጋር ነውና ደስ ይበላችሁ። ቅድም ወንድማችን እንደነገረን እኛ ድገሙ በእውነት አሜሪካ 5 ወር ቆይቼ መጥቼ የጭብጨባ ነበር ይናፈቀኝ። ይገርማቸዋልና እንዴት ትልቅ ነገር መሰላችሁ? እንዴት የታደለ ሀገር ውስጥ ያለን መሰላ? ይክበር ይመስገን እግዚአብሔር። ስለዚህ ምእመናን እስራኤል በሙሴ አማካኝነት ከግብጽ ባርነት ነጻ እንደወጡ እኛ ደግሞ በክርስቶስ አማካኝነት ከሲኦል ባርነት ነጻ ወጥተናል። ፈርዖን በኤርትራ ባህር እንደሰጠመ ዲያብሎስ በጥምቀት ድል ተነስቷል። የኤርትራ ባህር በሙሴ በትር እንደተከፈለ የኃጢአታችን ባህር በክርስቶስ መስቀል ተከፍሏል። አሁን እኛ ነጻ ነን። ምናልባት ዛሬ የሚበላው የሚጠጣው ህክምናው ኑሮ ሁሉ ነገር አሻቅቦ መኖር እንቆቅልሽ የመሰለበት ዘመን ሊሆን ይችላል። ብዙዎቻችን አይን የለንም፣ ግማሹ እግር የለውም፣ ግማሹ እጅ የለውም፣ ግማሹ አልጋ ላይ ተኝቶ ያቃስታል፣ ግማሹ በተለያየ በሱፍና በቀሚስ የተሸፈነ በመኪናና በቤት የተጋረደ ዋይታ እንባና ሰቆቃ እንዳለ እናውቃለን። ሙሴ እስራኤላውያን ነጻ እንደወጣቸው የነጻ አውጪ የክርስቶስ ልጆች ነንና አንድ ቀን ነጻ እንወጣለን፣ መንግስቱንም እንወርሳለን። ይክበር ይመስገን አምላካችን። ምእመናን ስለዚህ በዓላት ሲከበሩ የቅዱስ ሚካኤልም ሆነ የመላእክትም ሆነ የጻድቃን የሰማዕታት የእመቤታችን የሌሎችም ቅዱሳን በዓል ይከበር፣ 3 ጥያቄ ራሳችሁ መጠየቅ አለባችሁ። አንደኛው በዓሉ ሲከበር ምን አግኝቻለሁ? ምን አድርጌያለሁ? የመጀመሪያው ምን ተደረገልኝ ነው። ለምን ደግሞ ማከብረው ባለው ምን ስለተደረገልኝ ነው ብላችሁ ማወቅ አለባችሁ። በዚህ በዮሐንስ ወንጌል ምዕራፍ 13 ቁጥር 12 ላይ ኢየሱስ ክርስቶስ የደቀ መዛሙርቱን እግር ካጠበ በኋላ እንዲህ የሚል ጥያቄ ጠየቃቸው። ለበውክም ሁኑ አይመርክም ሁኑ ዘገበርኩ ለክሙ ያደረግኩላችሁን አወቃችሁትን አስተዋላችሁትን ብሎ ጠየቀ። መጀመሪያ ከአንድ ክርስቲያን የሚጠበቀው የተደረገለትን ማወቅ ነው። ምእመናን እኛ ትልቅ ነገር የተደረገልን ሰዎች ነን። እንደው ይሄ በተፈጥሮ የተሰጠንን የምንተነፍሰውን አየር፣ የምናየውን ብርሃን፣ የምንመገበውን ምግብ፣ የተሰጠንን አካል ይህንን እንኳን ትተነው እንደ ማንኛውም ሰው እኩል ስለሆን ይሄን ትተነው እግዚአብሔር ቀራንዮ ላይ ተሰቅሎ እጆቹን እግሮቹን ሰጥቶናል። ስጋውን ቆርሶ አብልቶናል። ደሙን ቀርቶ አጠጥቶናል። በቁስሉ ፈውሶናል። መንግሥተ ሰማያትን አውርሶናል። ባሮቹ ሳይሆን ልጆቹ አድርጎናል። የዘላለም ሕይወት ሰጥቶናል። ይሄ ትልቅ ስጦታ ነው። ይሄ ልንረዳለት ይገባል፣ ልናውቅለት ይገባል። ሐዋርያው ቅዱስ ጳውሎስ እናንተ በደሙ ተገዝታችኋል አለ። እኛ እናንተ የራሳችሁ አይደላችሁም አለ፣ የክርስቶስ ናችሁ። በምኑ ገዝቷችኋል አለ? በደሙ ገዝቷችኋል አለ። ቅዱስ ጴጥሮስ ደግሞ እንደገና አኮ በወርቅ ኃላፊ በሚያልፍ ወርቅ ብር አይደለም የተገዛ ነው፣ በክርስቶስ ደም ነው የተገዛ ነው እኛ ይላል። ስለዚህ መጀመሪያ ከአንድ ክርስቲያን የሚጠበቀው የተደረገለትን ማወቅ ነው። እየሰማችሁ ነው? የተደረገለትን ማወቅ። የተደረገለት ከገባው በኋላስ ማድረግ የሚገባውን ነገር ይጠይቃል። ጌታዬ ስጋውን ቆርሶ አበላኝ፣ እኔስ ምን ላድርግ? ጌታዬ ደሙን ቀርቶ አጠጣኝ፣ እኔስ ምን ላድርግ? ጌታዬ ተራቆተልኝ፣ እኔስ ምን ላድርግ? ጌታዬ እየተቸነከረ አባቶይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ይቅርታን አስተማረኝ፣ እኔ ምን ላድርግ?
ጌታዬ በበረት ተወለደ፣ በጨርቅ ተጠቀለለ፣ ተራበ፣ ተጠማ፣ ተሰደደ፣ ተንከራተተ፣ ተሰቀለ፣ ሞተ፣ ተገነዘ፣ ተቀበረ፣ ተነሳ፣ አረገ። ይህን ሁሉ ዋጋ ከፈለልኝ፣ ይሄ ገብቶኛል፣ እኔስ ምን ላድርግ ብሎ መጠየቅ ያስፈልጋል። አባታችን በደላችንን ይቅር በለን ካልን በኋላስ ከሁለቱ የትኛው ደስ ይላችኋል? በደላችን ይቅር በለን ከሚለውና እኛም የበደሉን ይቅር እንደምንል ከሚለው የቱ ደስ ይላችኋል? አቤት በደላችንን ይቺ ስትጣፍጥ ነው ደስ ትለኛለች። እኔ ግን እኛም የበደሉን ስንን ግን ልክ ስፒድ ብሬከር መኪና እያበራሽ ስትሄዱ ስፒድ ብሬከር የሚባል አለ አይደለም? እሱ ጋር የደረስኩ ነው የሚመስለኝ። ቀጥ አድርጎ ያቆመኛል። እውነትን የበደሉኝን ቅርብ እያለ አሁን እዚህ ውስጥ እውነቱን ለመናገር እንደ ሚስተናበስ አይተመተ በጋቢ ተጠቅለ እንደ በቆሎ ሽት የተቀመጥ ሰው የለም እንደ የለም። እውነቱን ለመናገር እንደ ማርያምን ነው የምላቸው። አሁን ባለሽን አንገብግበሽ አሰቃይተሽ ምናባክ ቤተክርስቲያን ደርሸ ልምጣ ብለሽ እዛ ሰዓት አንድደሽ እዚ ሰዓት ለማብረድ የመጣሽ የለሽ የላችሁም። ታውቁታላችሁ መመና በደላችንን በደላችንን እኛም ይቅር እንደምን አያችሁ። እሱ ይቅር ብሎናል አላለንም? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እዚህ በማቴዎስ ወንጌል ጨርሻለሁ፣ ይህች ብቻ ልንገራችሁ። በማቴዎስ ወንጌል ምዕራፍ 18 ቁጥር 23 ላይ ኢየሱስ ክርስቶስ አንድ ምሳሌ መስሎ አስተማረ። እጅግ የሚገርም ምሳሌ ነው መመናል። እንደው 2000 ዓመት የሞላውም አይመስልም ምሳሌው። ይታያቸዋል። ስንት ነው ይሄ ሰውዬ? ለዚህ ሰውዬ 1,000,000 ብር አበደረ። ይሄ ሰውዬ ለዚህ ሰውዬ 100 ብር አበደረ። ይታያቸዋል። ንገሩኝ እስኪ እኔ ስል ንገሩ፣ ይሄ ምንድን ነው? ይሄ አበዳሪው ማን ነው? ይሄ ለዚህ 1,000,000 ብር አበደረ። ይሄ ምንድነው ማለት ነው? አበዳሪ የስ ስንት ብር? 1,000,000 ብር። ይሄ በአቅሙ ደግሞ ለዚህኛው 100 ብር አበደረ። ስንት ሰው አለ በዚህ ውስጥ? ስንት ሰው አለ? አራት ቤት አራት ተበዳሪ አለ ማለት ነው። ይወር ነገር አለ። ደህና መሻችሁ? በደንብ ንገሩኝ። አቤት ከዚህ ውስጥ ከዳነ ህፃን ማን ነው? ከዳነ ህፃን ማን ነው? ይሄ ነው አይደል? ይሄኛው ስንት ብር አለበት? ይሄስ የማን ዕዳ ይበልጣል? የዚህስ በጣም ጥሩ። ይሄ ሰውዬ 1,000,000 ብር ያበደረው ሰውዬ አንድ ቀን መጣና ብሬን አምጣል ባለ ስንቱን? ይሄ ሰው በዛን ዘመን ክርስቶስ ይሄን ትምህርት በሚያስተምርበት ዘመን አንድ ሰው እዳውን መክፈል ካቃተው ሁለት ግዴታ አለበት። አንድ እሱ በባርነት ያገለግላል፣ ሁለት ሚስቱና ልጆቹ ይሸጣሉ። ሰምታችሁኛል? ይሸጣሉ። በኋላ ይሄ ሰው እየመጣና እዚህ ሰው እግር ስር ወደቀ፣ ተንከባለለ። ጌታዬ እኔ ብሩን ይቅር በለኝ አይደለም የምልህ፣ ሰርዝልኝ አይደለም የምልህ፣ ቀን ስጠኛል። እንባውን እያንጀቀጀቀ እኔም ባርነት አልግባ፣ ሚስቴም ልጆችም አይሸጡብኝ፣ እባክህ ማረኛል። ማንን? ይህን ሰውዬ። ባለ ስንቱ ብር? አቤት ባለ 1,000,000። በኋላ ይህ ሰውዬ እንባውን አየና ችግሩን አየና ቀን አይደለም የምሰጥህ፣ 100% እዳህን ሰርዤልሃለሁ፣ ይቅር ብያለሁ አለ። እየቦረቀ እየዘለለ እየተደሰተ ሲወጣ መንገድ ላይ ማን ቢያገኝ ጥሩ ነው? 100 ብር ያበደረውን ሰውዬ በደንብ ስሙኝ። መንገድ ላይ ያገኘው ማንን ያገኘው? ባለ 100ን። አንተ እንኳን አገኘውህ ብሬን አምጣ፣ እባክህ ጌታዬ ይቅር በለኝ፣ እኔ ሰርዝልኝ አይደለም የምልህ። 100 ብር ብዙ ቀላል እንዳይመስላቸው የኔ ጌታ፣ ብዙ ብድር ነው፣ ብዙ ብር ነው። እባክህ እኔ ደህን ሰርዝልኝ አይደለም የምልህ፣ ማረኝ፣ ቀን ስጠኝ፣ ሰርቼ ከፍልሃለሁ። አይሆንም፣ አምጣ ብሬ፣ ካልሰጠኝ አሳስራለሁ አለና ለፖሊስ ነግሮ እስር ቤት። በስንት ብር?
ይህ ሰውዬ ከየት ነው የመጣው? እዛ እኮ ሸክሙ ተቃሎለት 1 ሚሊዮን ዳ ተሰርዞለት ጭነቷ እንደወረደላት አህያ እየዘለለ መጥቶ ይሄኛው መታገስ አልቻለ። እሱ 1 ሚሊዮን ብር እዳ ተሰርዞለት ስንት ብር መሰረዝ አቃተው? 100 ብር። ይሄንን ያዩ ሰዎች ሁለቱን 1 ሚሊዮን ብር የተሰረዘለትን ሰውዬ በመቶ ብር ባለዳ ላይ ያደረሰውን ግፍ ያዩ ሰዎች አራተኛ ሰው ማለት ነው ሄደው ለመጀመሪያው ሰው እየነገሩት፣ መቼም ለማቃጠር ችግር የለም ታውቃላችሁ፣ አረ አንተ ቅድም 1 ሚሊዮን ብር ይቅር ብለህ ያስደሰትከው ሰውዬ እኮ 100 ብር ይቅር ማለት አቅቶት ወንድሙን እስር ቤት አስወረወረው ብለው ነገሩት። አስጠራው ሰውዬ፣ አንተ እኔ 100 ብር 1 ሚሊዮን ብር ይቅር ብዬ ያን ሁሉ ዳ ሰርዤልህ ከነጻ አውጥቼ 100 ብር ይቅር ማለት አቅቶ ወንድምን አሳሰርከው? እንዳውም ሐሳቤን ለውጫል ኑና እሰሩት ብሎ እጁ እግሩ ታስሮ ወደ ጽኑ ጨለማ እስር ቤት፣ መደበኛ እስር ቤት አይደል፣ የእንደ ሸዋሮ ቤት ቃዴት እንዳይመስል፣ ጽኑ ጨለማ እስር ቤት ወሩሩታል። ልብ አድርጉ፣ ከሶስቱ ሰዎች ምንም እዳ የሌለበት ማን ነው? አቤት! እሺ፣ ትልቅ እዳ ያለበት፣ ትንሽ እዳ ያለበት፣ ምንም እዳ የሌለበት አበዳሪው ማን ነው? እግዚአብሔር ነው። ባለ ሚሊዮን እዳዎች እኛ እናንተና እኔ እግዚአብሔርን የበደል ነው በደል ነው። ባለ መቶ ብር ማለት እኛ ሰዎች እኛን የበደሉን በደል ነው። እየሰማችሁ ነው? እስኪ እኛ እግዚአብሔር ከበደል ነውና ሰዎች እኛን ከበደሉ ሊንቅ የቱ ይበልጣል? ማን የበደል ነው ይበልጣል? አሁን አንተ እቤት ሚስትህን ምናልባት አኩርፋ የወጣኸው እኮ ምሳ አቅርባ ሻይ ስራ አልተፈላ ሊሆን ይችላል፣ ወይ ስትገባ ሰላም አላለችኝ ሊሆን ይችላል። እግዚአብሔር ግን አንተን ከነ ጉዳጉሪ ተሸክሞ ክርስቲያን ነው ብሎ አላስቀመጠህም? ከነ ሚሊዮን እዳ፣ ከነ ሚሊዮን ወንጀልህ፣ ከነ ሚሊዮን ርኩሰቴ ሰባኪ መምሩን ብሎ አልፈቀደም? እግዚአብሔር ፈቀደ፣ እኛ ግን መታገስ አልቻልን። ስለዚህ በዓል ስታከብሩ እሱ ይቅር እንዳለ ማሰብ ብቻ ሳይሆን እኛም ምን ማድረግ አለብን? ይቅር ማለት አለብን። በእውነት እንደ ህዝብ ይቅርታ ያስፈልጋል። ይቅር ባይ ህዝብ፣ ይቅር ባይ መንግስት፣ ይቅር ባይ አባወራ፣ ይቅር ባይ እማወራ፣ ይቅር ባይ አሰሪ፣ ይቅር ባይ ሰራተኛ ያስፈልጋል። በእውነቱ በየቢሮ ሰራተኞቻቸው የሚያንገላቱ ማተብ ያላቸው መስቀል ያንጠለጠሉ ወልደ ማርያም ገብረ ማርያም የሚባሉ ታቦት ለማንገስ የሚመጡ እኔ በእውነቱ ቢሮ ወንጀል እየተሰራ እኔ በዚህ ዘመን በጣም የሚያሳዝነኝ እኔ ሚዲያውን ስታዩ ስለ ሃይማኖት ነው የሚያወራው፣ ቤተ መንግስት ስትሰሙ ስለ ሃይማኖት ነው የሚወራው፣ ቤተ መንግስት ቤተ ክህነት ስትሄዱ ስለ ፖለቲካ ነው የሚወራው። እኔ ወፍጮ ቤት ቤንዚን የሚታደልበት ዘመን የኛ ዘመን እውነቱን ለመናገር የተገለባበጠ። እኔ ሁለት ሶስት ስራ መሰራት ያለብን ቤተ ክህነቱን ከፖለቲካ ቤተ መንግስቱን ከሃይማኖት ሚዲያውን ደግሞ ከሃይማኖቱ ከፖለቲካ ማጽዳት የሚያስፈልግ ይመስለኛል። የምትሰሙኝ ሰዎች አላችሁ፣ ንገሩልኝ፣ አድርሱልን። እናንተና ደህና ዋላችሁ? ይሰማችኋል አይደል? ስሙን፣ የምትሰሙንም ስሙን፣ የምታሰሙም አስስሙን። ስለዚህ ወገኖቼ ይቅር ባይ መሆን ያስፈልጋል። ጎረቤትህ፣ ወንድምህ፣ የስራ ባልደረባህ ከነቂምህ ከነበቀልህ ከነጥላቻህ ደህና ደሩ። ለማንኛውም